ሰላም ውድ የቻናሌ ተከታዮች እንዴት ናችሁልኝ? እኔ መስገን በጣም ደህና ነኝ። እናንተም ሰላም እንደሆናችሁ አምናለሁ። በዛሬ ቪዲዮ ደግሞ ይዤላችሁ የመጣሁት የአሳ አዘገጃጀት ነው። በቤታችሁ ውስጥ በጣም ልዩ ጣዕም ያለው በቀላሉ አሳ እንዴት እንደምናዘጋጅ ነው ማሳያችሁ። ይህን ቪዲዮ ስትመለከቱ አዲስ ከሆናችሁ ሰብስክራይብ ማድረግ አትርሱ። አስተያየት ካላችሁ ደግሞ ኮሜንት መስጫ ላይ አስቀምጡልኝ ማለት ነው። ደግሞ ወደ ቪዲዮአችን ከመግባታችን በፊት የምነግራችሁ ነገር ቢኖር አሳ ከመመገባችሁ በፊትም ሆነ አሳ ተመግባችሁ ስትነሱ ወተት ነክ ነገሮችን ባትመገቡ። ማለትም አሳና ወተት አይስማሙ እና በጣም ነው የሚያሳምመው። እኔም ደርሶብኝ ባለማወቅ በልቼ ደርሶብኝ ስላየው ነው የምነግራችሁ። አሳ ከመመገባችሁ በፊት ወይ ደግሞ ከተመገባችሁ በኋላ እርጎ አይብም ሆነ እርጎ ወተትም መጠቀም የለባችሁም ማለት ነው። በሱ ቦታ እንደኔ እንደዚህ ንጹህ ውሃ ማዘጋጀት ወይ ደግሞ ሰበን ጁስ የተለያዩ ነገሮችን መጠቀም ትችላላችሁ። ግን ወተት ነክ ነገሮችን እንዳትጠቀሙ ለማለት እወዳለሁ። እሺ ጓደኞቼ፣ አሁን ወደ ቪዲዮአችን እንሂድ። እዚህ ጋር ታጥቦ በደንብ ታጥቦ የተዘጋጀ አሳ አለኝ። በሎሚ ዘፍዝፍ ያለው ትንሽ እና ውስጡ ይሄን ይመስላል። በደንብ አጥቤዋለሁ። እዚህ ጋር ደግሞ የተከተፈ ድቅቅ ተደርጎ የተከተፈ ክስበራ አለኝ። ክስበራ በአማርኛ ምንድን ነበር ስሙ? ጠፋብኝ። እዚህ ጋር የሆነ ሳይከተፍ ያው ቅጠልን ስታውቁት ይገባቸዋል። በግድን ሳይሆን ክስበራ ነው እና ይሄንን ነው እዚህ ጋር ክትፊ ያዘጋጀሁት ማለት ነው። እዚህ ጋር ደግሞ ዱቄት አለኝ፣ ነጭ ዱቄት። እዚህ ጋር የተፈጨ ነጭ ሽንኩርትና ዝንጅብል አለኝ ተዘጋጅቶ የተቀመጠ ማለት ነው። 2 ማንኪያ ያደርግበታለሁ። በመቀጠል ፓፕሪካ ፓውደር አለኝ። ፓፕሪካ ነው የሚያቃጥለው፣ በርበሬ አይደለም። አንድ የሾርባ ማንኪያ ነው የጨመርኩት። በመቀጠል ከዚህ ቅመም 1 ሻይ ማንኪያ ጨምራለሁ ማለት ነው። በመቀጠል የከሞን ፓውደር 1 የሻይ ማንኪያ፣ በመቀጠል 1 የሻይ ማንኪያ ቆንጆ በርበሬ ወይም ፍልፍል አስወድ። በመቀጠል ደግሞ መጨመሪያው እርድ ነው፣ ግማሽ ማንኪያ ነው መጨመሪያው። ማንኪያ አልሞላውም፣ ያው ግማሽ የሻይ ማንኪያ እርድ ነው የጨመርኩት። ጨው 1 ሻይ ማንኪያ እና በመቀጠል እዚህ ጋር ኦሊቭ ኦይል ጨምራለሁ። ትንሽ ኦሊቭ ኦይል ሳይበዛ። በመቀጠል እነዚህ ውህዶች በደንብ እናዋህዳቸዋለን ማለት ነው ሁሉንም። በመቀጠል ሎሚ አለኝ። ሎሚ ትንሽ ጨምቅበታለሁ። በቂ ነው። እንግዲህ ቅመማ ቅመሞቼ ይሄን ይመስላሉ ማለት ነው። አሁንም አድርገው ምንድነው አሳውን በደንብ አድርጌ ቀባዋለሁ፣ ውስጡንም ውጪውንም ማለት ነው። በዚህ መልኩ ውስጡንም ከፍትና ቀባዋለን ማለት ነው። በዚህ መልኩ ውስጡን ከቀባን በኋላ አሁን ደግሞ ውጪው በደንብ አድርገን ከላይ እስከታች ሁሉም ቦታ አዳርሰን መቀባት አለብን። እሺ ጓደኞቼ፣ እንደምታዩት አሳውን በደንብ ቀብቼዋለሁ፣ ውስጡንም ውጪውንም ማለት ነው። ከዛ ምን አደርጋለሁ? እዚህ ጋር ነጭ ዱቄት አለኝ ያዘጋጀሁት፣ እንደዚህ ከላይ ነሰንሳለሁ። በዚህ መልኩ ማለት ነው።
ይሄን ይመስላል። ሁሉንም በዚህ መልኩ አዘጋጃለሁ ማለት ነው። እነዚህ ነው ልክ እንደዛኛው። ይቅርታ ግን በአንድ እጄ ካሜራ ይዤ ነው የምቀርጸውና ስለማይመች ነው ሙሉን ማላሳያችሁ እና በዚህ መልኩ ነው ሁሉንም የምናደርገው ማለት ነው። ሁሉንም ማስተካከል በዚህ መልኩ አዘጋጅቼ እንገናኛለን። እሺ ጓደኞቼ አሳችን በዚህ መልኩ በቅመም እና በዱቄት በዚህ መልኩ ተዘጋጅቶልናል ማለት ነው። አሁን የሚቀረን መጥበስ ነው። አሁን አልጠብሰውም። ለአንድ ሰዓት ወይም ለ2 ሰዓት ሸፍነውና ፍሪጅ ውስጥ አስቀምጠዋለሁ። በደንብ የቅመሙን ጣዕም አሳው እንዲይዘው ማለት ነው። ይህን ይመስላል። በዚህ ላስቲክ ሸፍነውና ለአንድ 2 ሰዓት አስቀምጣለሁ ፍሪጅ ውስጥ ማለት ነው። በዚህ መልኩ በላስቲክ በደንብ ሸፍኘዋለሁ፣ የቅመሙ ሽታም እንዳይወጣ ማለት ነው። ለ2 ሰዓት ፍሪጅ ውስጥ አቆየውና ጠብሰዋለሁ ማለት ነው። ጓደኞቼ ከ2 ሰዓት በኋላ አሁን 11 መጥበስ ጀምሬያለሁ ማለት ነው። ዘይቴ ከሞቀ በኋላ ይቅርታ ሳልቀርጽ ረስቼ ነው። ዘይት ከሞቀ በኋላ አሳውን በዚህ መልኩ አስገብቻለሁ ማለት ነው። በመልኩ እየተጠበሰ ነው። ትንሽ ወጋ ወጋ አድርጎት እሳቱ በደንብ ወደ ውስጥ እንዲገባ ማለት ነው። ላይ ሲደርሳል አሁን እናወጣዋለን ማለት ነው። በደንብ ዘይቱን ቀለል አድርገን ማውጣት ነው። በተመሳሳይ መልኩ ሌሎችንም እንጠብሳለን ማለት ነው። ስናወጣ ዘይቱን በደንብ ማጥተን ማድረግ አለብን፣ እንዲወርድ ማድረግ አለብን። እሺ ጓደኞቼ በዚህ መልኩ አሳው ተጠናቋል ማለት ነው። ይሄ ማባያው ሶሱ ነው። ይሄ ደግሞ የአትክልቶች ሰላጣ። አሳው ይሄን ይመስላል በነጭ ሩዝ ማለት ነው። የተከተፈ ፐርስሊ ያለኝ እዚህ ጋር ወይም በግዶንስ እሱን ጨምራለሁ። አሁን ለመበላት ዝግጁ ነው ማለት ነው። በጣም አመሰግናለሁ እስከ መጨረሻ ስለተከታተላችሁ። እናንተ በቤታችሁ ሰርታችሁ ሞክሩ ትላለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ቻው።